ጽሁፍ እየሞከርሽ እንዴት ዘፈን አትወጂም? እሱ ነው ከዘፈን የተጣባ ወንድ ጋር ታሪክ ኖሮኝ ዘፈንን ከነፍሱ እኩል የሚወድ የዘፈን አዚም የተጠናወተው ገጥሞኝ ነበር። ለምነው ሙዚቃ ልክ ስንኳረፍ ሆ ብሎ የሆነው ዘፈን ይከፍታል። በ2 ደቂቃ ውስጥ ስንታረቅ ስሚው ይሄን ዘፈን ይለኝ ነበር። ሙዚቃ ያልተከፈተበት ቤት አንገባም። ቤት ውስጥ ብቻችንን ስንሆን በለስላሳ ሙዚቃ እንደንሳለን። በጮኸ ሙዚቃ እናብዳለን። መኪና ውስጥ ሙዚቃ፣ መንገድ ላይ ሙዚቃ፣ የትም ሙዚቃ። እሱ ሲሄድ ሙዚቃዎቹንም ይዞ ሄደ። ሰው በተጋበዘው ሙዚቃ ብቻ አይደለም የተለየውን ሰው የሚያስታውሰው። እኔ ግን በየትኛው ሙዚቃ እሱ ያስታውሰኛል። ከራሱም ከሙዚቃውም አናጥቦ ይቀራል። በቃ ሙዚቃ እሱ ይመስለኛል። አንቺን እኮ ነው። ምን አልከኝ? ዘፈን ለምን አትወጂም? ለጽሁፎች ያግዝሻል እኮ የበለጠ ሀሳብ ይሰጥሻል። እሱን መች ጽፌው ጨርሼ ነው ሀሳብ የሚያልቅብኝ። ናፍቆቴን መች ጻፍኩት? የነበረንን ደስታ ስንገናኝ የነበረንን እብደት ገና መች ጻፍኩት? ኩርፊያችንን፣ ጸባችንን፣ ልፊያችንን ገና መች ጻፍኩት? ስንለያይ የተናገረኝን ቃላቶች ገና መች ተነተንኩት? ህመሙ፣ ይሄ የልብ ህመሙ መች ተጻፈ? እየናፈቁ ላለመደወል መሞከር፣ ከራስ ጋር ትግል፣ ወዳለበት መንገድ ጀምሮ ከዛ መመለስ፣ መልእክትን ጽፎ ከዛ መሰረዝ። እነዚህ ኑረቶች ገና መች ተጻፉ? በየታክሲው፣ በየካፌው፣ በየሱቁ ዘፈን በሰማው ቁጥር ቁልጭ ብሎ እየታየኝ አይደል? እሱን መች ጻፍኩት? እኔ እንጃ። ዘፈን መስማት አልለመድኩም። ለዛ ይሆናል። መልመድ አለብሽ። ሙዚቃ እኮ ህይወት ነው። የለመድኩት መች በጀኝ? አስለምዶኝ ህይወት ሰጥቶኝ መኖር እንዴት እንደሆነ በጨረፍታ አሳይቶኝ መች ቆየልኝ። ህይወትን እንደ ቀልድ ልምድን እንደ ዋዛ አይቶን ጥል ብሎ ሲሄድ መች ከበደው። መላመድ ከሱ ጋር መላመድ ከስጋው ከፀጉሩ ከጺሙ ጋር ብቻ አይደለም። ከሱ ጋር መላመድ ማለት እያንዳንዱን ቦታ መልመድ ማለት ነው። እያንዳንዷን ካፌ፣ እያንዳንዷን የስልክ አወራር፣ ልፊያ፣ የመንገድ ላይ እብደት፣ ሩጫ፣ ናፍቆት፣ ሳቅ፣ መኝታ፣ ጣፋጭ መኝታ፣ ዝም ብሎ መተቃቀፍ፣ ዝም ብሎ መቆየት። አንዳንዴ ያው ብዙውን ጊዜ ሙዚቃ ይኖራል። ከነዚህ ጋር ነገሮች ለሁሉ መላመድ ማለት ከሱ ጋር መላመድ ማለት ነው። እና ከነዚህ ሁሉ ነገሮች ተነጥሎ መኖር ቀላል ነው። በቃ ከዛሬ ጀምሮ ሳማለሁ። እሺ ልጋብዝሽ? እሺ ጋብዘኝ። ሊጀማምረኝ ነው የሚለው የታምራት ደስታን ስም በጥልቀት አይቶኝ ጥሎኝ ሄደ። አይኑን እንዳላነበው ሸሽቶ ነበር ሄደው። የጀመረው ማኪያቶ እንኳን አልጨረሰው እንዴ! አዙሪት መልሼ እዛው ተገኘው።